ቻይና የኢራን ሉአላይነት ጸጥታና ክብር እንዲጠበቅ ያልተገደበ ድጋፏ እንደምትሰጥ ገልጣለች ኢራን በበኩሏ ወደ ኒኩሌር ጦር መሳሪዋ ለማማተር በቂ ምክንያት እንዳላ ታስታውቃለች የኢራኑ ፕሬዚደንት ማስዑድ ፔዘሽኪያን የተባበሩት መንግስታት ድርጅት በመካከለኛው ምስራቅ ቀጠና ምድር ውጤታማ መሆን አልቻለም ሲሉ ወርፈውታል ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል ከትንታኔ ዘገባው ጋር ትዕግስቱ በ

የ 6 ድስተኛውን የብሪክስ አባል ሀገራት ጉባኤ በሀገሯ ምድር ካዛን ያስተናገረችው ሀገር የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፔውቲን በዚያ ስብሰባ ላይ ለተገኙት የአባል ሀገራቱ መሪዎች የመካከለኛው ምስራቅ ቀጠና ምድር ወደ ሙሉ ጦርነት ሊገባ በመጨረሻው ጠርዝ ላይ ደርሷል ነው ያሏቸው እኒያ ግንባራቸው የማይፈታው የክሬምሊን አለቃ ቪላዲሚር ቪላዲሚሮቪች ፔውቲን ታዲያ በመካከለኛው ምስራቅ ቀጠና ያለውን ወቅታዊ ጦርነት ወደላይ የለትና ሙሉ ጦርነት የማምራቱን ነገር ሲናገሩ የራሱ አሮባት የሰው ታማ ስላለችን የተረቱባቸው ብዙዎች ናቸው ምክንያቱ ደግሞ ፒውቲን በዩክሬን የያዙትን ጦርነት ያቆሙ ዘንድ ግፊቱ በርትቶባቸዋልና ነው ፒውቲን በዚያ የብሪክስ አባል ሀገራት ጉባኤ መሪዎች ፊት ባደረጉት ንግግር በተለይም አሁን በኢራንና በኢዝራኤል መካከል ያለውን የከፋና የተካረረ ውጥረት አሳይተዋል ይህ ብሪክስን ጉባኤ ከተካፈለው ሀገራት መሪዎች የቻይናው ፕሬዚደንት ሺጂንፒንግ የህንዱ ጠቅላይ ሚኒስትር ናሪንድራ ሞዲና የቱርኩ ፕሬዚደንት ረሲብ ታይቢ ኤርዶሃን ሲጠቅ የተጠቀሱ የእነዚህ ሀገራት መንግስታት ከሩሲያ ጋር ያላቸውን ግንኙነት የበለጠ ለማጠናከርና ከምዕራቡ ጎራ መሪ አለም መተዳደሪያ ስርዓት ለመውጣት መሻት እንዳላቸው ፍንጭ ታይቶባቸዋል የተባለው ከሀያ ሀገራት በላይ መሪዎችም በዚያው ስብሰባ መገኘታቸው ተነግሯል እንደ ሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፔውቲን ማብራሪያ ታዲያ በኢራንና በኢዝራኤል መካከል የጦርነቱ አይቀሬነት እያደር እየታየና እያየለ ነው በብሪክስ ጉባኤ ከቻይና ወዳጃቸውና ብርቱ አጋራቸው ደርባባ ሰው ሺ የተቀመጡት ቪላዲሚር ቪላዲሚሮቪድ ፔውቲን ንግግራቸውን ካበቁ በኋላ ዢ ባደረጉት ንግግር ሀገራቸው በሩሲያና ዩክሬን መካከል ያለው ጦርነት በፖለቲካዊ መፍትሄ ይፈታ ዘንድ ትሻለች ነው ያሉት ለዚያ ደግሞ አሉዢ ለዚያ ደግሞ ቻይና ከብራዚል ጋር ቆማ ጥረት ታደርጋለች ብለዋል የቻይናው ፕሬዚደንት ሺጂንፒንግ የመነጋገሪያ ትሮኖሱን ቶሎ አለቀቁትም አክለውም በመካከለኛው ምስራቅ ቀጠና ምድር በተለይም በጋዛ ሰርጥ ሙሉ በሙሉ የተኩስ አቆም ሰበምነት መደረስ አለበት ከዚያም ጦርነቱ ወደ ሊባኖስ መስፋፋቱ እንዲቆምና ኢዝራኤልና ፍልስጤም ችግራቸውን በሁለት አገርነት እነርሲ ቲስቴ ሶሉሽን ይሉታል በዚያ ስሌት በዘላቂነት ሊፈቱ ይገባልን ያሉት ከዚያ ከቻይናው ፕሬዚደንት ጂንፒንግ ቀጥለው የተናገሩት የኢራኑ ፕሬዚደንት ማስዑድ ፔዘሽኪያን በበኩላቸው በቀጥታ የተባበሩት መንግስታት ድርጅትን በነገር ወርፈውታል ይሄ በቀጠናው ያለውን ጦርነት መፍትሄ ለመስጠት የተሳ የተሳነው ሲሉ በዚያው በብሪክስ ጉባኤ ላይ ጉብ ብለው በጸሐፊነት የሚመሩት ድርጅታቸው ሲብ ጠለጠል የሰሙት አንቶኒዮ ጉቴሬዝ ከዩክሬንም ብርቱ የተባለ ተግሳጽ ማስተናገዳቸውም ተሰምቷል ሰውየው ግን አሉ ጉቴሬዝ በጋዛ ሰርጥ በሊባኖስ በዩክሬንና በሱዳን ሰላም እንዲሰፍን እንፈልጋለን ሲሉ አብራርተዋል በዚያ በብሪክስ ጉባኤም ላይ የተገናኙት የሀገራትን መሪዎችና መንግስታት መሪዎችም ቢሆኑ ታዲያ ልባቸው በጥርጣሬ የታመመነ ይሏቸዋል እንዳብነትም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገሯት ቱርክ ፕሬዚደንቷ ረሲብ ታቢርዱሃን ከብሪክስ የፖለቲክስ ሀገራቱ ጎምቱ መስራቾችና መሪዎቹ ሩሲያና ቻይና ጋር ሰበርሰካ ባይልባላቸው ነው የሚባለው ኤርዶሃን የብሪክስን ጥብረት ለመቀላቀል ብርቱ መሻት እንዳላቸው አልሸሸጉም በስብሰባውም ላይ ተገኝተዋል በሰሜን አትላንቲክ ጦር ቃል ኪዳን ድርጅትና በምዕራባያኑ ፊት አውራሪዋ ሀገር አሜሪካ ቤት ምን እንደታቀደላቸው ባይታወቅም በምዕራቡ ጎራ ያሉት ሀገራትና መንግስታት የምስራቁን ወንጎራ ክፍል ሀገራትና መንግስታት ለማዳከምና ህብረታቸውን ገዝግዘው ለማላሸቅ የማይፈነቅሉ ድንጋይ የማንከባለሉትና ዳይለም ነው የሚባለው በብሪክስ አባልነት ከመጀመሪያዎቹና መስራቾቹ ተርታ የሚቆጠሩት ቻይናና ህንድም ቢሆኑ በዚያ የላዳ ግዛት በሚጋሩት ረዥሙ ድንበራቸው ከአንድ ሁለት ሶስት ጊዜ ተጋጭተው ደምስ ከመቃባት ተዳርሰዋልና ወዲያም ደግሞ ህንድ ከምዕራብያኑ ጋር ኳድ በሚባለው የአራት ዮሽ ጥምረት ወይም የኳድሪላትራል ሴኪሪቲ ዲያሎግ ጥምረቷ የኢንዶ ፓሲፊክ ቢሉ በሌላው የምዕራብ ዥያው የኳድ ጥምረት መታቀፏ ለቻይና ከጥርጣሪ ያለፈ ቂሟ እንዲያመረቅዝ የሚያደርግ ስለመሆኑ በነገር ሰንጣቂዎቹ ዘንድ ይመነዘራል ብሪክስ በሌላው ገጽታው ልብ ለልቤው ተወዳጁትን መንግስታትን ማገናኘቱን ልብ ይሏል በዚያው የ16ድተኛው የብሪክስ ጉባኤ ከኢራኑ ፕሬዚደንት ማስዑድ ፔዜሽኪያን ጋር አፍላፍ ገጥመው የዶለቱት የቻይናው ፕሬዚደንት ሺጂንፒንግ እንዲህ ነው ያሉት ሪጋርድለስ አን ቼንጅስ ን ኢንተርናሽናል ን ሪጂናል ሲትዌሽን ቻይና ዊል አን ዌቨሪንግሊ ኮኦፕሬሽን ኢራን ነው ያሉት በእርግጥም ዛሬ በይፋ በአደባባይ መናገራቸው ካልሆነ በስተቀር ኢራን ቻይናና ሩሲያ የወታደራዊ ኪዳን ውል ከተፈራረሙ ቢያንስ ወራቶች መቆጠራቸው አይዘነጋም ኢራን በዚህ ወቅት ከኢዝራኤልና አሜሪካ የተቀላጀ የጥቃት ድግስ ተዘጋጅቶላታል የሚባለው ኢዝራኤል በሊባኖስ በኢራን እንደሚደገፍ ከሚነገርለት ተዋጊ አንጃ ህዝቦላ ጋር ወደ ለየለት ጦርነት ከገባች ከአንድ ወር ጊዜ በላይ ተቆጥሯል ዛሬ ከወደዚያው በተሰማ ዜና ታዲያ ኢዝራኤል በሊባኖስ በያዘችው ብርቱ ጦርነት በደቡባይ ሊባኖስ አይተሩን ግዛት የህዝቦላውን ራድዋን ኃይል ዋና አዛዥ መግደሏ ተነግሯል በዚያ የኢዝራኤል አየር ጥቃት ተገድለዋል የተባሉት የራድዋን ቢሪጌድ አዛዡ አባስ አድናን ሞስለም ናቸው የኢዝራኤል ጦር ኃይል አክሎ በሰጠው ማብራሪያው ባለፉት ቀናት ከ መቶ በላይ የህዝቦላን ይዞታዎች ማጥቃቱን ገልጧል ኢራንና እስራኤል እስካሁን ፊት ለፊት በጦር ኃይላቸው ጡንቻ ተጋጥመው መዋጋታቸው አይን ነገር እንጂ ታዲያ ኢራን ከሊባኖስ በህዝቦላ ከጋዛ ሰርጥ በሐማስና ና ቢሪጌድ እንዲሁም ከኢራቅና ና ሶሪያ በካታይ በህዝቦላ ና ከየመንም እጅ ኢዝራኤልን አበሰዋን ማስቆጠሯ አሁን ደግሞ እስራኤል በኢራን ላይ የበቀል ጥቃት ለመሰንዘር ጥርሷን የመቆሟ ነገር ለኢራን ስጋቱ እያራዥ እንዳትቆም እንዳትቀመጥ አድርጓታል ነው የሚባለው ኢራን ትናንት አመሻሽ ላይ ባወጣችው መግለጫዋ ኢራን ሀዝ አቭሪ ሪዝን ናው ኒኩለር ስትል አሳይታለች ከቅርብ ጊዜ ወደ የያዘችው የጦርነት አቋም የተህረንን ስልታይ ቀመር መለወጡም ይነገራል ኢራን ታዲያ የእስራኤልና የአሜሪካንን በጋራ መቆም ለመመከት መላው ክፍሏን በኒኩለር ጦር መሳሪዋ ለማጠር የሚሉ ልጆቿ ድምፅም ተሰምቷል ይህ መካከለኛው ምስራቅ ቀጠና ምስ ቅልቅል ጨቀጨቅ ያላመጣው መዘዝ የለምን የሚባለው ኳታር ወደ ኢራንና ሊባኖስ ታደርገው የነበረውን የአየር በረራዋን የማቋረጧ ዜና ተሰምቷል ከዚያም ውጭ ኢዝራኤል በሊባኖስ በያዘችው ጦርነት በርካታ ጋዜጠኞች መገደላቸው ተሰምቷል ዛሬ በወጣ መረጃ እንኳን እስራኤል በተለያዩ ስፍራዎች በፈጸመችው የአየር ጥቃት ሶስት ጋዜጠኞች መገደላቸው ተነግሯል ይህ እስራኤል የጦር አውሮፕላኖች ከሊባኖስ ርእስ ከተማ በ50 ኪሎ ሜትር ርቀት ላይ በምትገኟ ሀስባያ በሚገኝ ሆቴል ላይ በፈጸሙት ከባድ ጥቃት ነው ጋዜጠኞቹ መገደላቸው የተሰማው አዣንስ ፍራንስ ፕራይስ በትናንት አመሻሽ ዘገባው ከበይሩት በስተደቡብ ክፍል ስድስት ህንፃዎች መውደማቸውንም ገልጧል የእስራኤል ጦር ኃይል በደቡባዊ በይሩት አዲስ እና ከባድ የተባለ ጥቃቱን አጠናክሮ መቀጠሉን የአናዶሉ ዘገባ ያትታል ይህ በእንዲህ እንዳለ የጦርነት ሰዓት ክፉኛ እየበላት ባለው ሊባኖስ ለመስፈር 380 የአይርላንድ ወታደሮች መሰናዳታቸው ተነግሯል ወታደሮቹ ለአደገኛ ና ለከፋ ተልእኮ ተዘጋጅተዋል ነው ያለው የአየርላንድ ወታደሮች በሊባኖስ ምድር ለመግባት መዘጋጀታቸውን ለፍትናንት ኮሎኔል ሻን ሮኬት ከአይሪሽ ሚረር ጋር በነበራቸው ቆይታ አስታውቀዋል ኢራን በበኩሏ ለኢዝራኤል የበቀል ጻፋ ያለችውን አንድ መቶ ሚሳይሎች ማዘጋጀቷን አስታውቃለ ኒውዮርክ ታይምስ ባሰራጨው ዘገባው የኢራኑ መነፈሳዊ መሪ አያቶላ አሊ ሰይድ ካሜኔ የኢራን ጦር ኃይል ለበቀልና አጻፋ ምላሽ ባጭር ታጥቆ ይቆም ዘንድ ጥሪ አቅርበዋል የተባለው ይህ መካከለኛው ምስራቅ ቀጠና ሁለቱ ባላንጣ ሀገራት ጨርሶ ለመጠፋፋት በያዙት መንገድ ብዙ ከምላስ እስከ ጡንቻ እያጀቧቸው መሆኑ ይታያል ሁሉም ደግሞ በማስታረቂያ ዕድሜያቸው የማጣላትን መሰሪ መንገድ የመከተላቸው ነገር በምድሪቱ ትልቅ ሰው መታጣቱን አመላካች ሆኗል ትንታኔ ዘገባውን ስናዘጋጅ በዋቢነት ጀሩሳሌም ፖስትን ቮይስ ኦፍ አሜሪካን አልሞኒተርን ማሌዥያ ኪኒን ዘ ታይምስ ኦፍ እስራኤል እና ተጠቅመናል